ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ያላችሁበት ሰላማችሁ ጤናችሁ ይብዛ ያልኩኝ። እንደተለመደው ዛሬም አንድ አንገብጋቢ ጉዳይ ይዤላችሁ መጥቻለሁ። ርዕሱም እንግዲህ ሰላም እጅጉ እንደ ናዝራዊት አበራ የሚል ነው። እንደሚታወሰው እንግዲህ ናዝራዊት አበራ ቻይና ሀገር ስትጓዝ አንድ ቃድርሽ ተብላ ተሰጥቷት ያቃ ኮኬን ሆኖ ተገኝቶ እስካሁን እንግዲህ ድረስ ቻይና እስር ቤት ውስጥ ነው የምትገኘው። ልክ የዚህ አይነት ጉዳይ ደግሞ ከ13 ቀን በፊት የገጠማት አንድ ኢትዮጵያዊት የኢትዮጵያ አየር መንገድ ሆስተስ የሆነች ሰላም ኤጂጉ ወደ ቱርክ በመተጓዘበት ሰዓት አንዲት ልጅ እንደዚህ አንድ ሴት ልጅ ቃሰታት ያቃ በውስጡ እንግዲህ ከ1.5 ኪሎ ግራም በላይ ኮኬን ስለተገኘባት ቀጥታ ኢስታንቡል ውስጥ በአሁኑ ሰዓት በስር ላይ ተገኛለች። ይሄንንም አስመልክቶ ሶሻል ሚዲያው ሰሞኑን ግንዛቤ ለማስጨበጥ መረጃው ሲዘዋወር ነበር። ዛሬ እንግዲህ ቢቢሲ አማርኛ እህቷን ቤተልሔም እጅጉን ጠይቆ ይዞት የወጣው አዲስ መሰማት ያለበት መረጃ አለ። እሱን እንደሚከተለው አቀርብላችኋለሁ። ሰላማዊት በአሁኑ ወቅት በቱርክ ከተማ ኢስታንቡል 1.6 ኪሎ ግራም የሚመዝን ኮኬን የተባለውን አደንዛዥ እጽ ይዛ ስትገባ ተገኝታለች በሚል ከታሰረች 13 ቀናት አስቆጥራለች። እንግዲህ በኢስታንቡል አየር ማረፊያ ስትደርስ በቁጥጥር ስር እንደዋለች እህቷ አስረድታለች። ስለ ክስተቱ ከቤተሰቦቿ የተሰማው ይሄ ነበረ። እለቱ ረቡዕ መጋቢት 15 2015 ነበረ። በኢትዮጵያ አየር መንገድ የበረራ አስተናጋጅ የሆነችው ሰላማዊት እጅጉ ወደ አመሻሹ 4 ሰዓት ላይ ነው ወደ ቱርክ የበረረችው። ከዚያ ቀደም ብሎ ግን አንዲት ሴት ሁለት በቆዳ የተሰሩ ባህላዊ ስዕሎችን በአደራ እንድታደርስላት በስልክ ጠይቃቸው ነበረ። ቤተልሔም እንደምትናገረው እህቷ ቤተልሔም እንደምትናገረው በወቅቱ አልወስድም በማለት አንገራግራ እንደነበረ፣ ነገር ግን ሁልጊዜም የምትልካቸው ስዕሎች እንደሆኑ ግለሰቧ የደወለችላት ማለት ነው ሰጅልኝ ያለቻት ነግራት ተግባብተው አግባብታት ተስማምታ እንግዲህ ይህንን ስዕል ወስዳለች ማለት ነው ወደ ቱርክ። በእለቱም ስዕሎቹን ውሰጅልኝ ያለቻት ግለሰብ ጠብቂኝ አሁን እንልካለን እያለች እንዳስረፈደችባትና የአየር መንገድ ሰርቪስ መኪናም እንዳመለጣት እህትየው ትናገራለች። በመጨረሻም ግለሰቧ እንደምታደርሳትና መኪናም እንደምትልክ ነገረቻት። መኪናውን ይዞ የመጣው የደወለችላት ግለሰብ ሳትሆን ሌላ አሽከርካሪ ነበረ ትላለች እህቷ። እንግዲህ የደወለችላት ሴትዮ ያ ወንጀለኛ እንደሆነ ስለምታውቅ እሷ አልመጣችም፣ በሌላ ሹፌር ልካ ነው እንግዲህ እንዲያደርሳት ያደረገችው ማለት ነው ወደ ኤርላይንሱ። ሁለት በቆዳ የተወጠሩና ዳርዳር ላይ ጸጉር ያላቸው ባህላዊ ስዕሎችን ግለሰቡ ሰጣት። አርፍዳም ስለነበረ ቃውን ለማየትም ሆነ ለመፈተሽ ጊዜው እንዳልነበራት የምትናገረው ቤተልሔም ሻንጣዋ ላይ አስገብታ ወደ በረራዋ አቀናች ትላለች። እንግዲህ እዚህ ጋር እቺ እቃ የላከቻት ወንጀለኛ ምን ያህል ልምድ እንዳላት ማየት ትችላላችሁ። መጀመሪያ አውቃ አስረፍዳ ሰርቪስ መኪና እንዲያመልጣት አደረገች። ከዛ ያው ሰው ብዙ ጊዜ በረራ ሲረፍድበት የሚሰጠውን እቃ እንደ ወትሮ አተኩሮ አይፈትሽም። በዛ ምክንያት እንግዲህ ሰላም ምንም ነገር ሳትፈትሽ እነዚህን እቃዎች ወደ ራሷ ሻንጣ ከታ ለበረራ ተዘጋጅታለች። አዲስ አበባ አየር ማረፊያ ምንም ያላጋጠማት ሰላማዊት ኢስታንቡል ስትደርስ በቁጥጥር ስር ውላለች። ስለ ጉዳዩ ምንም እንደማታውቅና ስዕሎቹን በአደራ አድርሽልኝ እንደተባለች ተናግራ ይቀበሏታል የተባለችው ሰዎችን ብትይዝም ግለሰቦቹ ሊያምኑ እንዳልቻሉ ለቤተልሔም አስረድታታለች ማለት ነው። እንግዲህ አሁን እኔ ትንሽ ግራ እያጋባኝ የመጣው ኢትዮጵያ አየር መንገድ ላይ ከዚህ በፊት እንግዲህ የናዝራዊት አበራ እንደዚሁም የተለያዩ እህቶቻችን ወደ አረብ ሀገር የሚጓዙ የዚህ አይነት ጉዳይ እየገጠማቸው ነው እና ኢትዮጵያ አየር መንገድ ላይ በጣም ይሄ ነገር በቀላሉ ይሄ ድራግ በጣም በቀላሉ እያለፈ ይገኛል። ምክንያቱ እንግዲህ ምን እንደሆነ የፍተሻ
አለመኖር ነው ወይ ደግሞ ሌላ ነገር አለ የሚለውን እንድጠይቅ እንዳነሳ ያድርገኛል። ስዕሎቹን በአደራ አድርሽልኝ ብላይ ደወለችላት ግለሰብ ጋር እውቅና አላቸው ወይ ተብሎ ለተጠየቁት ጥያቄ ቤተልሔም እህቷ ስትመለስ እንግዲህ እንደማታውቃትና በስልክ አንዲት ሴት እንደደወለችላት ተናግራለች ይላል። ከዚህ ቀደም ቢሆን የበረራ አስተናጋጆች ወደ ተለያዩ ውጭ ሀገራት በሚጓዙበት ወቅት የአደራ እቃ አድርሱልኝ ማለት የተለመደ በመሆኑ ትንሽ ብር ተከፍሏቸው ማድረስ የነበረ አሰራር ነው ትላለች ማለት ነው። ስለዚህ ይሄንን ክፍተት ነው እንግዲህ እየተጠቀሙ ያሉት። የበረራ አስተናጋጇ የተለመደ ነው ትንሽ ብር ሲከፈላቸው እንዲህ እቃ ያደርሳሉ ማለት ነው። ስለዚህ እንግዲህ ሌባዋ አጭበርባሪዋ ሴትዮ ይሄንን ክፍተት ነው የተጠቀመችው። እህቷ እንግዲህ ስትናገር እንደዚህ አይነት ነገር ታደርገኛለች ብላ በፍጹም ሰላም እንዳልጠበቀች ከእንደ ባህሪዋን እህትዮ ስታስረዳ ፈሪ እንደነበረች ጓደኞቿ እንደውም በጣም እንዲጠነቀቁ በተለይ የናዝራዊት አበራ ጉዳይ በጣም ህብረተሰቡ ውስጥ ስለገባ እንደ አይነት ችግር እንዳይፈጠር ጓደኞቿን ታስጠናቅቅ ነበረ። ነገር ግን ያው በመጨረሻ ራያው ላይ እሷ ላይ ይሄ ነገር ይሄ አሳዛኝ ነገር ተፈጽሞባታል ማለት ነው። ቤተሰቦቿ ኢትዮ ቴሌኮም ሄደው የስልክ ቁጥር ለማስወጣት ከልጅቷ ጋር የነበራትን ግንኙነት ለማወቅ ማለት ነው ሞከረው ነበረ። ሞከረው እንዳልተሳካ እህትየው ተናግራለች። በአሁኑ ወቅት እንግዲህ ጠበቃ ቀጥረው ጉዳዩን እየተከታተሉ ሲሆን ጡት የሚጠባ ህፃን ልጅ ስላላት የፍርድ ሂደቱ ኢትዮጵያ ውስጥ እንዲሆንና ህፃኑን የምታይበት ሁኔታ እንዲመቻችም እየጠየቁ ነው። ጠበቃው እንግዲህ $7,000 እንዲከፍሉ እንደነገራቸው ነገር ግን ይህንን ገንዘብ የሷ ቤተሰቦች አፎርድ ማድረግ ስለማይችሉ እርዳታ እየጠየቁ እንደሆነ ተናግሯል። ሰላም እንግዲህ በአርባ ምንጭ ዩኒቨርሲቲ በኤሌክትሪካል ምህንድስና 4 አመት ተምራ መጨረሻ አመት ላይ በተለያዩ ምክንያቶች አቋርጣ ኢትዮጵያ አየር መንገድ እንደተቀላቀለች በበረራ አስተናጋጅነት ሆስተስ በመሆን እንግዲህ ለ7 አመት ያህል አገልግላለች። ሰላማዊት በኢስታንቡል አየር ማረፊያ በቁጥጥር ስር መዋሏ ሲሰማ ኢስታንቡል የሚገኘው ቆንስላ ወደ ሀገሯ እንዲመለሳት የአየር ማረፊያ ጸጥታ ኃይሎችም ቢጠይቅም ይህ ነገር እንዳልተሳካ ተናግረዋል። ወንጀሉ ከ20 ዓመት በላይ እንደሚያስፈርድባት ታውቋል። በጣም የሚያሳዝንና አስቸጋሪ ነገር ነው። ያው የናዝራዊት አበራን ጉዳይ ነው የሚያስታውሰን። ውስብስብ ነው እንግዲህ ናዝራዊትንም እንደዚህ ነው የሰሯት። ይሄ እንግዲህ የሚያሳየን አዲስ አበባ ውስጥ ኢትዮጵያ ውስጥ በጣም የተደራጀ ይሄን ስራ የሚሰራ ሰው እንዳለ ነው። በተረፈ ደግሞ የብዙዎቻችን ጥያቄ ሆነው ሁሉ ጊዜ ኢትዮጵያ አየር መንገድን ካለፈ በኋላ ነው ሌላ ሀገር ሲደረስ ይሄ ነገር የሚታወቀው። ምንድነው ኢትዮጵያ አየር መንገድ ይሄንን የመፈተሽ ቴክኖሎጂ አይኖረውም ወይ ወይስ ውስጥ ሌላ ነገር አለ የሚለውን እንድንጠይቅ ደጋግመን እንድንጠይቅ እንድንገደድ አድርጎናል ማለት ነው። እንግዲህ ለሰላም መልካሙን ሁሉ እመኛለሁ። እንደዚህ ብዙ ፍላይት የምታዘወትሩ ሰዎች የምትጓዙ ሰዎች እባካችሁ ተጠንቀቁ። ምንም አይነት እቃ ከማንም ሰው ላይ አትቀበሉ። ለምን ይኸው በተለያዩ ሰዎች በተለይ በሴት እህቶቻችን እንደዚህ አይነት ነገሮች እየተደጋገሙባቸው ስለሆነ እባካችሁ ራሳችሁን ጠብቁ። በሰላም ዙሪያ አዳዲስ መረጃዎች ይዘን ስንመጣለን። መረጃዎቹን እንዳገኘ ነው ለቤተሰቦቿ መጽናናትን እመኛለሁ። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።